ሰላም ሰላም የተወደዳችሁ በያላችሁበት እንደምን አላችሁ? ይህ የዘጠነኛ ክፍል ኢኮኖሚክስ ዩኒት 4 ኢንትሮዳክሽን ቱ ዲማንድ ኤንድ ሰፕላይ የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን ሶስተኛ ክፍል እናያለን ማለት ነው፣ ወይም የመጨረሻ ክፍል ማለት ነው። ሶ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁ እንዳትረሱ። አብራችሁ ይቆዩ። መልካም ቆይታ። ስለዚህ ጋይስ እንግዲህ እዚህ ጋር እንደምታዩት ማርኬት ኢኩሊብሪየም የሚል ነገር ይኖረናል ማለት ነው። ከዚህ ቀደም ፓርት 1 ላይ የምታስታውሱት ሆነ ስለ ዲማንድ ኮንሰፕት አይተናል። ፓርት 2 ላይ ደግሞ ስለ ሰፕላይ ኮንሰፕት አይተናል ማለት ነው። በዛሬው ዕለት ደግሞ ስለ ማርኬት ኢኩሊብሪየም እናያለን ማለት ነው። ኦኬ So in the preceding section we have discussed both the consumers demand for goods in the market and the fear supply of goods in the market independently. ከዚህ ቀደም እንግዲህ በባለፈው ክላሳችን ያ ማለት በፓርት 1 እና በፓርት 2 ማለት ነው ስለ ኮንሱመር ዲማንድ ወይም የገዢዎች ፍላጎት ምን እንዳይመስል እንዲሁም ደግሞ የፊርሞች ወይም የሻጮች ወይም የሴለሮች ሰፕላይ ምን እንዳይመስል ኢንዲፔንደንትሊ ለማየት ችለን ነበር ነው የሚለን። ዲማንድ ኤንድ ሰፕላይ ካርቭ ቴል አስ how much consumer demand and how much producer supply at different price respectively. የምታስታውሱ ከሆነ እንግዲህ ዲማንድ ኤንድ ሰፕላይ ካርቭ አይተናል። ኦኬ ይህ ካርቭ የሚነግረን ምንድነው? አንደኛ ኮንሱመር ዲማንድ ምን ያክል ነው ወይም እንዴት ነው። ሁለተኛ ደግሞ ፕሮዲዩሰር ሰፕላይ እንዴት ነው የሚለውን አይተናል። Okay, so they do not however tell us the actual price of the product in general. ግን ይሄ ለምሳሌ የሰፕላይ ካርቭን ስናይ የዲማንድ ካርቭን ብቻ ለብቻ ሁለቱንም ስናይ አክቹዋል ፕራይሱ እንዴት እንደሆነ ሊገልጽልን አይችልም በአንድ ላይ ሁለቱም በአንድ ላይ። ምክንያቱም የሆነ ገበያ ተመጣጣኝ ሊሆን የሚችለው ዲማንዱና ሰፕላዩ ባላንስ ሲሆን ነው። ፍላጎቱና አቅርቦቱ ካልተመጣጠነ ልክ አይደለም ማለት ነው የኢኮኖሚክ ሲስተም። ስለዚህ ሁለቱ እንዴት እንደሚመጣጠኑ አላየንም እስካሁን። They do not however tell us the actual price of the product in general ነው የሚለው። We now come to the important question. How do the forces of the demand and supply work together so as to determine the market price? ስለዚህ ዲማንድ እና ሰፕላይን እንዴት አድርገን ነው የምናመጣጥናቸው? ገበያ ላይ ያለው ማርኬት ፕራይሱ ለመግለጽ ወይም ጥሩ የሆነ ሁኔታ ላይ እንዲመጣ እንዴት አድርገን ፎርስ እናድርገው? How to force of the demand and supply work together so as to determine the market price የሚለው በጣም ቤዚክ የሚባል ጥያቄ ነው። We explain how force of demand and supply help in attaining equilibrium and how the equilibrium price is determined. ስለዚህ በዚህ ክፍል ውስጥ የምናየው ሰፕላውና ዲማንዱ ተመጣጥኖ እንዴት ኢኩሊብሪየም ይሆናል፣ ኢኩሊብሪየም ፕራይስ እንዴት ተደርጎ ዲተርማይን ይደረጋል ወይም ይገለጻል የሚለውን ነው የምናይ ማለት ነው። ስለዚህ በዚህ ክፍል ውስጥ እንዳጠቃላይ ምን እናያለን? ፕራይሱ እንዴት ኢኩሊብሪየም ይምጣ፣ ኳንቲቲው እንዴት ኢኩሊብሪየም ይምጣ። ያ ማለት ሰፕላይ ከዲማንድ እንዳይበልጥ ወይም ዲማንድ ከሰፕላይ እንዳይበልጥ ማመዛዘን ወይም ባላንስ ማድረግ ይኖርብናል። እሱን ነው ኢኩሊብሪየም እያልን ያለ ነው ማለት ነው። So here a concept of equilibrium. The term equilibrium refers to the state of balance. Equilibrium ማለት simply balance ማድረግ ማለት ነው፣ ማመጣጠን ማመዛዘን ማለት ነው። In the physical world when two opposing forces acting on an object are balanced so that the object is held stationary. The object is said to be in equilibrium. አሁን ፊዚክስ ተርም ላይ ስፔሻሊ ፊዚካል ወርልድ የሚለው ፊዚክስ ላይ የሆነ ኦብጀክት ላይ ኦፖዚት ፎርሶች አክት ያደርጉ። ለምሳሌ የሆነ ጠረጴዛ አለ። ጠረጴዛውን ግራና ቀኝ አንድ ሰው ወደ ቀኝ አንድ ሰው ወደ ግራ ቢስብና ተመሳሳይ የሆነ ፎርስ አፕላይ የምታደርጉት ሆነ ያ ኦብጀክት ስቴሽናሪ ወይም ቋሚ ይሆናል፣ አይንቀሳቀስም ማለት ነው። ስለዚህ እሱ ኢኩሊብሪየም ፖዚሽን ይባላል። In a simple term, when the object under the actions of force working in opposite direction has no tendency to move in any direction, the object is in equilibrium ይላል። ስለዚህ የሆነ ኦብጀክት ተቃራኒ የሆኑ ፎርሶች በተቃራኒ አቅጣጫ አፕላይ ቢደረጉበት ያ ኦብጀክት ምንም አይነት እንቅስቃሴ ያደርግ ወደ የትኛውም አቅጣጫ አይንቀሳቀስም።
ይሄ ኦብጀክት ምን ሆኗል? ኢኩሊብሪየም ፖዚሽን ላይ ነው ወይም ባላንስ ነው ማለት ነው። Similarly, an economic system is said to be equilibrium when its important variables show no change. Important variables የምንላቸው እነማን ናቸው? ዲማንድ ኤንድ ሰፕላይ ማለት ነው። እነሱ ምን ሲሆኑ? at equilibrium position ሲሆኑ ወይም change ሳይኖር ሲቀር that is called equilibrium እንላለን ማለት ነው። and when no force are acting on them to produce a change in their value. For instance, after attaining equilibrium, the consumer has no intention of reallocating his or her money or income. እዚህ ጋር አሁን ፎርስ ልናደርገው አይገባም። ኢኩሊብሪየም ላይ እንዲመጣ ብለን ፎርስ ልናደርገው አይገባም። ባይ ዘ ወይ ያ ማለት ኮንሱመሮችም ዲማንዳቸው እንዲጨምር ፕሮዲዩሰሮችም ሰፕላያቸውን እንዲጨምሩ ፎርስ ልናደርጋቸው አንችልም። ግን ሁለቱ ነገሮች የኮንሱመሩ ፍላጎትና የሰፕላየሩ ወይም ባጭሩ የፕሮዲዩሰሩ ወይም የሴለሩ ሰፕላይ እንዴት ይመጣጠን የሚለውን ነው የምናጠና። ኢኩሊብሪየም ነው ሁለቱ ነገሮች ሲመጣጠኑ ነው። ኦኬ ስለዚህ እዚች ጋር ምን የምትል ነገር ስላለች ነው and when no force are acting on them to produce a change in their value. ቼንጅ እንዲያደርጉ ቫልዩአችን ያ ማለት የዲማንድ ፍላጎታቸው ወይም ሰፕላያቸውን እንዲያቀርቡ ምን አናረግም? ፎርስ አናረጋቸው። Likewise, a firm is said to be in equilibrium when it has no tendency to change its level of output by either increasing or decreasing it. ፊርሞች እንግዲህ እዚህ ጋር ፊርሞች ማለት ምኖች ናቸው? ኩባንያ ምንላቸው ናቸው። ኩባንያ ያ ማለት ፕሮዲዩሰሮች ወይም ሴለሮች ናቸው። እነዚህም እንግዲህ አንዴ ልክ ብዛት ያለው ምርት ማምጣት አንዴ ደግሞ ዝቅተኛ የሆነ ምርት ወይም በመጠን ትንሽ የሆነ ምርት ማምጣት አሁን ወደ ኢኩሊብሪየም አይወስደንም ወይም ባላንስ አይሆንም ማለት ነው። ስለዚህ ባላንስ የምናደርገው ወይም ኢኩሊብሪየም ላይ እንዲሆን የምናደርገው በምን ወይ ነው የሚለውን ነው እየዳሰስን ያለ ነው ማለት ነው በዚህ ቶፒክ ውስጥ። Thus, there is a tendency to move toward the equilibrium price. This tendency is known as market mechanism ይባላል። ማርኬት ሜካኒዝም ማለት ባጭሩ ሰፕላዩን ከዲማንዱ ጋር ማመጣጣል። ኦኬ and the resulting balance between the supply and demand is called market equilibrium. ባጭሩ ማርኬት ኢኩሊብሪየም ምንድነው ተብላችሁ ከተጠየቃችሁ it is the balance between the supply and the demand. የፍላጎትና የአቅርቦት መመጣጠን ወይም መመዛዘን that is called market equilibrium እንላለን። In a real world economic activity, equilibrium may never be actually realized. The central features of the equilibrium analysis in economics is the concept that economics tends towards equilibrium when no external forces are acting on them. ይህ ልክ action and reaction force ወይም ምለው የሚባለው ኒውተን ሎስ ኦፍ ሞሽን የሚባል አለ ፊዚክስ ላይ ፈርስት ሎው ሰከንድ ሎው ሰርድ ሎው የሚባል ማለት ነው። አሁን እዚህ ያለው ኮንሰፕት ልክ ከዛ ጋር የሚመሳሰል ነገር ነው የሚመስለው። The central features of equilibrium analysis in economics is the concept that economics tends towards equilibrium when no external force acting on them. ያ ማለት ኤክስተርናል ፎርስ አፕላይ ሳይደረግ ሁለቱ ዲማንድ እና ሰፕላይ ባላንስ የሚሆኑበት ወይ that is called equilibrium ነው የሚባለው። but real world ላይ ወይም በገሃዱ ዓለም ኤግዛክት የሆነ ኢኩሊብሪየም አለ ማለት አይደለም። ገበያ ላይ ለምሳሌ የሆነ ዕቃ ልንሸጥ ሄደን ገዢውም ያ ማለት ፍላጎቱም አቅርቦቱም በኩል መጠን ተመጣጥኖ ያውቃል። ያ ማለት በኩል መጠን ተመጣጣነ ወይም ኢኩሊብሪየም ሆነ ማለት ልንሸጠው የወሰድነው ዕቃ ምንም ሳይተርፍ ሲሸጥ ነው። ገዢዎችም የሚገዙት ሳያጡ ገዝተው ሲሄዱ ነው። ለምሳሌ 5 ኩንታል ጤፍ ለመሸጥ ብፈልግ ገበያ ላይ 5 ኩንታል ጤፍ አቅርቦት ነው that is supply 5 ሰዎች መተው 5ቱንም ይዘው ሊካዱ ባላንስ ሆኗል ማለት ነው። ግን አክቹዋል ወርልድ ወይም ይሄ ምንድነው ሪል ወርልድ ላይ የአይነት ነገር የለም። አትሊስት ወይ ሁሉም ተሽጦ ገዢዎች አተው ሊመለሱ ይችላሉ ወይ ደግሞ ገዢ አጥቼ
የተወሰነውን ሁለቱን ወይም አንዱን ልመልሰው እችላለሁ ማለት ነው። ኦኬ ፐርፌክት ሊሆን አይችልም ማለት ነው። ኦኬ ኔክስት ማርኬት ኢኩሊብረም ምንድነው? ባይ ዘ ዌይ ያው ሐሳቡ እየተደጋገመ አይነት ነው የሚመስለው። ማርኬት ኢኩሊብረም እንግዲህ እየተረዳ ነው ያለነው። ቢኮዝ ማርኬት ኢኩሊብረም ማለት ምንድነው ብለናል? የሰፕላይ እና የዲማንድ ባላንስ መሆን ወይም መመጣጠን ብለናል። In the context of the price determination, equilibrium refers to the situation in which the quantity demand of the commodity is equal to the quantity supplied of the commodity. አይታችኋል? ኳንቲቲ ኦፍ ዲማንድ ከማን ጋር እኩል ሲሆን ከኳንቲቲ ኦፍ ሰፕላይ ጋር እኩል ሲሆን በአጭሩ ሰፕላይ ከማን ጋር ከዲማንድ ጋር እኩል ሲመጣ that is called market equilibrium ይባላል። In brief, it refers to the balance between the opposing force of demand and supply is known as market equilibrium. አይታችኋል? opposing force ምንላቸው ምን ናቸው? ዲማንድ እና ሰፕላይ። ሰፕላይ ሌላ ፎርስ ነው and ዲማንድ ሌላ ፎርስ ነው። እነዚህ ሁለት ኦፖዚት ፎርሶች ባላንስ ሲሆኑ we can say that it is a market equilibrium እንላለን ማለት ነው። ፍላጎት ከአቅርቦት ጋር ባላንስ ሲሆን ሲመጣጠን ማርኬት ኢኩሊብረም ይባላል። አይ ሆፕ ማርኬት ኢኩሊብረም ኮንሰፕቱ የገባችሁ ይመስለኛል። ኔክስት ኢኩሊብረም ፕራይስ። ኦኬ the price at which the quantity demanded of the commodity is equal to the quantity supplied is called equilibrium price. ይሄን ደግሞ ክሊር ላድርግላችሁ። ኢኩሊብረም ፕራይስ የምንለው ምንድነው? ሴለሮች አሉ ወይም ፊርሞች ወይም ፕሮዲውሰሮች አሉ። የሆነን ፕሮዳክት ይዘው ይቀርባሉ። ስለዚህ የሆነን ፕሮዳክት ይዘው ገብተው ይዘው መተው ወደ ገበያው አቅርበውት የሚሸጡበት ዋጋ አለ። በዛ ዋጋ ኮንሱመሩ መጥቶ ሲገዛው ያ ማለት አነሰብኝ በዛብኝ ሳይል በተባሉት ዋጋ ገዝተው ሲሄዱ ምን ሆነ? ኢኩሊብረም ፕራይስ ሆነ ማለት ነው። ያ ማለት የሻጭ ዋጋ ከገዥ ዋጋ ጋር ምን ሲል ሲመጣጠን። ለምሳሌ ገበያ ላይ የሆነ ሱሪ ልገዙ ሄዳችሁ 900 ብር ቢላችሁ ሳትከራከሩ ምንም ሳትሉ 900 ብር ከገዛችሁት ሻጩም በፈለገው ዋጋ ሸጠ፣ ገዥም በፈለገው ዋጋ ገዛ ማለት ነው። at that time ምን ሆነ እንላለን? ኢኩሊብረም ፕራይስ ሆነ ማለት ነው ፕራይሱ። ያ ማለት quantity demanded of a commodity is equal to the quantity supplied is called equilibrium price እንላለን። ያ ማለት ፕራይሱ ማለት ነው። the price at which the quantity demanded የቀረበው የተፈለገው ፍላጎት ብዛት የሚሸጥበት ዋጋ ከማን ጋር እኩል ሲሆን ከሰፕላው ወይም ከአቅርቦቱ ከቀረበው ብዛት ዋጋ ጋር እኩል ሲሆን ወይም ባጭሩ ሁለቱ ዋጋቸው ተመሳሳይ ሲሆን የሰፕላዩ እና የዲማንድ ዋጋ እኩል ሲሆን ማለት ነው። ባጭሩ ሰፕላይ ፕራይስ እና ዲማንድ ፕራይስ እኩል ሲመጡ ኢኩሊብረም ፕራይስ እንላለን ማለት ነው። ማርኬት ኢኩሊብረም የምንለው ደግሞ መጠኑ ወይም ኳንቲቲ ኦፍ ሰፕላይ ከኳንቲቲ ኦፍ ዲማንድ ጋር እኩል ሲሆን ነው። The force of demand and supply determine the price of the commodity in a given market. ፎርስ ምንላቸው እነማን ነው? ዲማንድ እና ሰፕላይ ወይም ፍላጎትና አቅርቦትን ፎርስ እንላቸዋለን። እነዚህ ምን ዲተርማይን የማድረግ አቅም አላቸው? ፕራይሱን ማርኬት ውስጥ ያለውን ፕራይስ ምን የማድረግ ዲተርማይን የማድረግ አቅም አላቸው ማለት ነው። At an equilibrium price, the quantity demanded and the quantity supplied are equal. በኢኩሊብረም ፕራይስ ጊዜ ምንና ምን እኩል ናቸዋል? ኳንቲቲ ኦፍ ዲማንድ እና ኳንቲቲ ኦፍ ሰፕላይድ እኩል ናቸው። አሁን ፕራይሳቸው ብቻ አይደለም እኩል፣ ኳንቲቲውም እኩል ነው። እላይ ኢኩሊብረም ፕራይስ ስንል the price at which the quantity demanded of a commodity is equal to the quantity supplied ነበር ያል ፕራይሱን ማለት ነው። ግን at equilibrium price ያ ማለት የመሸጫ ዋጋና የአቅርቦቱ ዋጋና የፍላጎቱ ዋጋ እኩል በሚሆኑበት ሰዓት ኳንቲቲ ዲማንድድ ያ ማለት የምንፈልገው ብዛትና የቀረበልን ብዛት እኩል ነው ማለት ነው። እኩል ነው። ግልጽ ነው። ለምሳሌ የሱሪውን ምሳሌ ልጥቀስላችሁ። 900 ብር የሚሸጥ ሱሪ ቢኖር እና ገዢውና ሻጭው ወይም ባጭሩ ፍላጎትና አቅርቦቱ ዋጋው ማለት ነው ዋጋው ከተመጣጠነ መጠኑም እኩል ይሆናል ማለት ነው።
የፍላጎቱ መጠንና የአቅርቦቱ መጠን ግልጽ ነው። ስለዚህ በዝዋይ ትረዳላችሁ ማለት ነው። ኮንሰፕቱ ይሄን ነው የሚመስለው። ሶ ኢኩሊብሪየም ፕራይስ ስንል የዲማንድ እና የሰፕላይ ፕራይስ እኩል መሆን፣ ማርኬት ኢኩሊብሪየም ስንል ደግሞ አማውንት ወይም ኳንቲቲ ኦፍ ዲማንድ ከኳንቲቲ ኦፍ ሰፕላይ ጋር እኩል መሆን ነው። በጣም ቀላል የሚባል ኮንሰፕት ነው። ባይዘው እዚህ ጋር እዚህ ዩኒት ላይ ያለው የኢኮኖሚክስ ኮንሰፕት ማለት ነው። ሌላኛው ኢኩሊብሪየም ኳንቲቲ the equilibrium price is the price at which the consumer are willing to buy the same quantity of commodity that the producer are willing to sell። አሁን ኢኩሊብሪየም ፕራይስን በሌላ ተርም ዲፋይን ስናደርገው ፕራይስ ነው ወይም ዋጋ ነው። ምን አይነት ዋጋ? ኮንሱመሮች የሆነን ዕቃ ፈልገውት ኦኬ በተባሉበት ዋጋ ፈልገውት እና መግዛትም ችለው ወይም ኤቢሊቲው ኑሯቸው መግዛት ሲችሉ እንዲሁም ሻጩም መሸጥ በሚፈልግበት ዋጋ መሸጥ ሲችል that is equilibrium price። አይታችኋል? the price at which the consumer are willing to buy ኮንሱመሩ መግዛት ሲችል ወይም ፍላጎት ሲያሳድር በምን ዋጋ ነው ፍላጎት ያሳደረ? ፕሮዲዩሰሩ መሸጥ በሚፈልግበት ዋጋ that is called equilibrium price። በተለያየ ወይ እንግዲህ equilibrium priceን ዲፋይን እያደረግን እየተረዳችሁልኝ ነው ብዬ አስባለሁ። the amount that is bought and sold at equilibrium price is called equilibrium quantity። ስለዚህ በኢኩሊብሪየም ፕራይስ የሚሸጠውና የሚገዛው መጠን ኢኩሊብሪየም ኳንቲቲ ይባላል። ኢኩሊብሪየም ኳንቲቲ በኢኩሊብሪየም ፕራይስ የተገዛውና የተሸጠው፣ ባውት ስንል የተገዛው፣ ኤንድ ሶልድ ስንል የተሸጠው። ስለዚህ ይህ አማውንት በኢኩሊብሪየም ፕራይስ ተሆነ የሚሸጥና የሚገዛው ምን ይባላል? ኢኩሊብሪየም ኳንቲቲ ይባላል። ስለዚህ ኢኩሊብሪየም ኳንቲቲ ምንድነው ተብላችሁ ብትጠየቁ it's an amount of commodity that is bought and sold at equilibrium price ነው የምትሉት። በኢኩሊብሪየም ፕራይስ የተሸጠና የተገዛ ኮሞዲቲ ምን ይባላል? ኢኩሊብሪየም ኳንቲቲ እንለዋለን። Next, an illustration of market equilibrium. With a view to understanding how the force of demand and supply operate in the market to determine the equilibrium price and quantity, let us consider the imaginary market with a large number of buyers and sellers of the commodity, say orange። አሁን ይህን ነገር እስካሁን ያራነውን ነገር እንግዲህ ክሊር ለማድረግ ወይም ግልጽ እንዲሆንልን ወይም እንድንረዳ ወይም የፎርስ ኦፍ ዲማንድ እና ፎርስ ኦፍ ሰፕላይን እንዴት አድርገው ኢኩሊብሪየም ፕራይስን እንዲሁም ኢኩሊብሪየም ኳንቲቲን ዲተርማይን እንደሚያደርጉ ወይም መግለጽ እንደሚችሉ ለመረዳት የሆነ ምሳሌ እንውሰድ እና የሆነ አንድ ገበያ ኢማጂን አድርጉ። የሆነ አንድ ገበያ ወይም ማርኬት ኢማጂን አድርጉ። እዛ ገበያ ውስጥ በርካታ ገዢዎችና ሻጮች አሉ ብለን እናስብ። የሚሸጠው ኮሞዲቲ ደግሞ ብርቱካን ነው እንበል እዚህ ጋር ኦሬንጅ። ስለዚህ ቴብል አለ ከታች show the imaginary market demand and supply schedule for orange at different price። በተለያየ ዋጋ እንግዲህ በተለያየ ዋጋ የብርቱካን አቅርቦትና ፍላጎት ተቀምጧል እዚህ ጋር በቴብል ማለት ነው። ስለዚህ የቴብል የሚያመላክተው ምንድነው? ማርኬት ዲማንድ እና ሰፕላይ ስኬጁል ኦፍ ኦሬንጅ ነው። ኦኬ ስለዚህ እዚህ ማርኬት ላይ መሸጫ ዋጋ አለ፣ ዲማንዱ አለ፣ ሰፕላው አለ። ተዛ ትሬንዱን እናያለን። ተመልከቱ። ፕራይስ ፐር ኪሎግራም 5 ብር በነበረበት ጊዜ ዲማንዱ ስንት ነው? 1000። የዋጋ ትንሽ ሲሆን ዲማንድ ይበዛል፣ ፍላጎት ማለት ነው። 10 ብር በነበረበት ጊዜ 800 ሆነ፣ ቀነሰ። 15 ብር በነበረበት ጊዜ 600 ሆነ። 20 ብር በነበረበት ጊዜ እንደገና 800 ፍላጎቱ ጨመረ መልሶ። ኤንድ 25 ብር ሆነበት 200 ቀነሰ ማለት ነው። በተመሳሳይ ሰፕላውን ስታዩት ደግሞ 5 ብር በነበረበት ጊዜ ሰፕላው ያንሳል አይደለ? በትንሽ ዋጋ መሸጥ ስለማይፈልጉ 200 ብቻ ነው ይዘው የመጡ። በ10 ብር 400፣ በ15 ብር 600፣ በ20 ብር 800፣ በ25 ብር ሲሆን 1000 አቅርቦት አቀረቡ። ስለዚህ እዚህ ጋር የምትረዱት ስለ ሰፕላይ እና ዲማንድ ስንማር ፕራይስ እና ዲማንድ ኢንቨርስሊ ፕሮፖርሽናል ናቸው ሎ ኦፍ ዲማንድ ላይ። ሎ ኦፍ ሰፕላይ ደግሞ ፕራይስ እና ሰፕላይ ምንድናቸው? ዳይሬክት ፕሮፖርሽናል ናቸው። ፕራይሱ ሲጨምር ሰፕላውም ይጨምራል ብለናል። ኦኬ ስለዚህ ትሬንዱን እዩት። ትሬንዱ በመጀመሪያው እንግዲህ እንደምታዩት ዲማንዱ ሃይ ነው፣ ሰፕላው ሎ ነው። ስለዚህ ኤክሰስ ዲማንድ አለ ማለት ነው። እንደምታዩት 1000 ዲማንድ አለ፣ 200 ደግሞ ትንሽዬ የሆነ ሰፕላይ አለ። 10 ብር በሚሸጥበት ጊዜም ኤክሰስ ዲማንድ ነው ያለ። እንደምታዩት 800 ፍላጎት አለ፣ 400 ብቻ ነው የቀረበ። ስለዚህ
ሳይገዙ የሚሄዱ ሰዎች ይበዛሉ ማለት ነው። again 15 ብር በነበረበት ጊዜ 600 ፍላጎት አለ፣ 600 አቅርቦት አለ። 600 ሰዎች ብንላቸው እዚህ ጋር ፐር ኬጂ ነው የሚለው በርግጥ 600 ኪሎ ግራም መገዛት ይፈለጋል። 600 ኪሎ ግራም ቀርቧል። ስለዚህ ባላንስ ሆኗል፣ ኢኩሊብሪየም ይባላል። ኤንድ 20 ብር በነበረበት ጊዜ ደግሞ ዲማንዱ 800 አሁንም ሰፕላው 800 ይሄን ምንድነው ኖ እዚህ ላይ 800 ነው የሚለው ኤክሰስ ሰፕላይ ይላል፣ ግን ኢኩሊብሪየም ነው። ይሄም 800 ስለሚል ኢኩሊብሪየም ነው፣ ምክንያቱም ሰፕላይ እና ዲማንድ እኩል ስለሆኑ። again 25 በነበረበት ጊዜ ይሄን 400 ብላችሁ አስተካክሉት። እሺ 800 የሚለው 400 ለማለት ነው፣ ምክንያቱም እየወረደ ነው የሚሄደው እንጂ ከ600 ወደ 800 ከፍ ሊል አይችልም። ስለዚህ 800 ከ400 ስለሚበልጥ ኤክሰስ ሰፕላይ አለ። 25 ብር በነበረበት ጊዜም ዲማንዱ ትንሽ ነው፣ ሰፕላው ብዙ ነው፣ ኤክሰስ ሰፕላይ አለ ማለት ነው። ስለዚህ ኤክሰስ ሰፕላይ ማለት ከዲማንዱ የበለጠ ነገር ካለ ዛት ኢዝ ኤክሰስ ሰፕላይ። እኩል ከሆኑ ኢኩሊብሪየም፣ ዲማንዱ ከበለጠ እዚህ ጋር ከ1200 ስለሚያንስ ዲማንዱ ይበልጣል፣ ከበለጠ ዲማንዱ ኤክሰስ እንላለን። በዚያው ይተረዳላችሁ ቴብሉ። እኩል ስለሆኑ ኢኩሊብሪየም፣ ዲማንዱ ሲበልጥ ኤክሰስ ዲማንድ፣ ሰፕላይ ሲበልጥ ደግሞ ኤክሰስ ሰፕላይ እንላለን። ሶ ይህን ቴብል ለማብራራት የተቀመጠ ሀሳብ አለ እዚህ ጋር። In the open market demand schedule, there is one price at which market demand is equal to market supply. This price is per 15 per kilogram. Because of this price, quantity of demand is equal to quantity of supplied. That is 600 kilogram of orange ይላል። አሁን እዚህ ጋር ከተጠቀሱ ዋጋዎች ኢኩሊብሪየም ፕራይስ ያለው ፕራይስ አለ። ይህ ኢኩሊብሪየም ፕራይስ ያልንበት ለምንድን ነው ካል ዲማንዱ ኳንቲ ኦፍ ዲማንድ ከኳንቲ ኦፍ ሰፕላይ ጋር እኩል ስለሆነ እሱም 600 ኬጂ ነው የሚለው። Accordingly, the equilibrium price is found to be per 15 per kg. It is the only price at which the maximum number of buyer and seller are satisfied. እዚህ ጋር እንግዲህ 600 በነበረበት ጊዜ ሻጮችም ገዢዎችም ሳቲስፋይድ የሚሆኑበት የሚረኩበት፣ ልክ ሽጠው እንዴት ነው ገበያ ሲባሉ ዋው ሁሉንም ሸጥኩት እኮ ምናምን፣ ገዢዎችም እንዴት ነበር ገበያ፣ አይ በአሪፍ ዋጋ አገኘው ሊያልቅ ሲል ነበር የደረስኩኝ በቃ እኔ ላይ አለቀ ሁሉም ተጠናቀቀ የሚሉበት ማለት ነው፣ የሚራኩበት። እሱ ምን ይባላል? ኢኩሊብሪየም ኳንቲቲ እንለዋለን ማለት ነው። Thus, as long as the market demand and supply remain unchanged, the price will neither tend to rise nor fall below this equilibrium price. እንግዲህ ሰፕላዩ ዲማንዱም ቼንጅ ካልሆነ ወይም ካልተቀየረ ወይም ሪሜን አንቼንጅድ ከሆነ ፕራይሱ የሚያድግበት ወይም የሚቀንስበት ምንም ምክንያት የለም። ኦኬ፣ ስለዚህ ኢኩሊብሪየም ፕራይስ ላይ ይቆያል ማለት ነው። if there is any change in the equilibrium quantity, there will be either excess demand or excess supply in the market. ከሁለቱ ያ ማለት ከሰፕላዩ ወይም ከዲማንዱ አንዱ በለጥ ካለ ወይ ኤክሰስ ሰፕላይ ይገኛል ወይም ኤክሰስ ዲማንድ ይሆናል ማለት ነው። ያ ማለት ወይ ፍላጎት ይጨምራል ወይም ደግሞ አቅርቦት ይጨምራል እንደማለት ነው። ስለዚህ እስቲ እንያቸው። ኬዝ ኦፍ ኤክሰስ ዲማንድ። ኤክሰስ ዲማንድ ሲሆን ምን ሊሆን ይችላል? ኤክሰስ ዲማንድ ፎር ኤ ኮሞዲቲ ሚንስ ዛት ኮንሱመርስ ዋንት ቱ ባይ ሞር ዳን ዋት ዘ ፕሮዲውሰርስ አር ዊሊንግ ቱ ሰፕላይ። አይታችኋል? ኤክሰስ ዲማንድ ወይም ከልክ በላይ ፍላጎት አለ ማለት ገዢዎቹ አቅራቢው ካመጣው ወይም አቅራቢው መሸጥ ከሚፈልገው በላይ ይፈልጋሉ ማለት ነው። ግልጽ ነው። ለምሳሌ ምን ልበላችሁ፣ አንድ ገበያ ላይ የሚሸጥ ነገር ሽንኩርት ብንል፣ ሽንኩርት ለምሳሌ ኪሎ 50 ብር ቢሸጥ ከዛ ለምሳሌ 10 ኪሎ ነው ያለ ብንል እና ሁሉም አንዳንድ ኪሎ መግዛት ቢፈልጉ የመጡት ሰዎች ግን አሁን የቀረበው 10 ኪሎ ነው አስቡ፣ 20 ሰዎች ቢመጡ ስለዚህ እነዚህ 20 ሰዎች 10 ገዝተው ሄዱ፣ 10 ሳይገዙ ቀሩ ማለት ነው። ስለዚህ ዲማንድ ወይም ፍላጎቱ ከፍተኛ ነው ማለት ነው። ስለዚህ በዚህ ጊዜ ምን እንላለን? ኤክሰስ ዲማንድ ወይም የገዢዎች ፍላጎት ጨምሯል ማለት ነው። if at a given price demand for the commodity is in excess of supply, competition among buyers will push the price up to the point at which the demand becomes equal to the supply. አይታችኋል? በዚህ ጊዜ እንግዲህ ኤክሰስ የሆነ ዲማንድ ሲኖር
ፕራይሱ ምን ይላል? ይጨምራል። ፕራይሱ የሚጨምረው ለምንድን ነው ካል ኤክሰስ ዲማንዱን ከምኑ ጋር እኩል ለማድረግ ከሰፕላዩ ጋር እኩል ለማድረግ ማለት ነው። ያ ማለት ዋጋው በጨመረ ቁጥር ዲማንዱ ምን ይላል? ይቀንሳል። ለምሳሌ 50 ብር ስለሆነ ነው 20 ሰዎች የመጡ። 100 ብር ቢሆንስ? 100 ብር ቢሆኑ 10 ሰዎች ይቀንሳሉ። በ100 ብርማ አልገዛም ብለው ሄዱና ቢያንስ 10 ሰዎች ይቀራሉ። 10 ሰዎች ገዝተው ይሄዳሉ። ስለዚህ 10 ኪሎ አለ፣ 10 ሰዎች አሉ። ባላንስ ሆነ፣ ኢኩሊብረም ላይ ገባ ማለት ነው። ስለዚህ ኤክሰስ ዲማንድ ሲኖር በባየሮች ወይም በገዢዎች መካከል ኮምፒቲሽን ይፈጠርና ዋጋውን ከፍ ያደርጉታል። ኦኬ 50 ብር እየተሸጠ ኪሎ 60 ብር ልግዛ ወይኔ 70 ብር ልግዛ ብለው ኮምፒት ያደርጋሉ። ከዛ እየተፈካከሩ ወይም ኮምፒት እያደረጉ ፕራይሱን ምን ያደርጉታል? ከፍ ያደርጉታል። ከዛ ምኑ ከምኑ ጋር እኩል እየሆነ ይመጣል ማለት ነው። ዲማንዱ ከሰፕላዩ ጋር እኩል ይሆናል ማለት ነው። Suppose the actual price of orange prevailing at a particular time period in the market ብር 10 per kg አሁን 1 ኪሎ ግራም ብርቱካን 10 ብር ነው እንበለው ገበያ ላይ at this price demand for orange is 800 kilogram while supply is 400 kilogram there is an excess demand of 400 አሁን እዚህ ጋር ተመልከቱ እንግዲህ 1 ኪሎ ግራም ብርቱካን የሚሸጠው 10 ብር ነው። ግን የቀረበው ስንት ነው? አሚን ፍላጎቱ ስንት ነው? 800 ኬጂ ይፈልጋል። እዛ ገበያ ላይ 800 ኪሎ ግራም ያክል ብርቱካን ፈላጊዎች አሉ። የቀረበው ግን 400 ቢሆን ሰፕላው እንደምታዩት ትንሽ ነው፣ ፈላጊው ግን ብዙ ነው። ስለዚህ 400 ኪሎ ግራም ተጨማሪ ዲማንድ አለ ማለት ነው። ሶ ኤክሰስ ዲማንድ እንላለን። ገዢዎቹ ብዙ ናቸው ማለት ነው። በዚህ ሰዓት ዳብል ናቸው እንደምታዩት። This will create a competition among the buyer to buy orange, which are in a short supply, and push the price up until it reaches the equilibrium price of 15 per kg, where the demand becomes equal to the supply that 600 kilogram of oranges. ይህን ሀሳብ ተረድታችሁታል? አሁን 800 ኬጂ ፈላጊው አለ፣ 400 የቀረበ ነው። ስለዚህ ሳይገዙ የሚሄዱ ሰዎች ብዙ ስለሆኑ ባየሮች ኮምፒት ያደርጋሉ። እኔ ለምሳሌ 10 ብር ነው እየተሸጠ ያለ ኪሎ በኪሎ ብያችኋለሁ። እኔ 11 ልግዛው ሊል ይችላል አንዱ መቶ 12 ልግዛው 13 እያለ ዋጋውን ራሳቸው ባየሮች እርስ በርሳቸው እየተፎካከሩ ከፍ ያደርጉትና ስንት ያድርሱታል? 15 ብር 15 ብር ፐር ኬጂ ሲሆን ግን አቅርቦቱና እንትኑ ምን ሆነ? እዚህ ጋር እንደምታዩት 600 ሆነ፣ ኢኩሊብረም ሆነ ማለት ነው። በዚህ ጊዜ 15 ብር በሚሆንበት ጊዜ ምኖች ይቀንሳሉ? ዲማንዶች ወይም ፈላጊዎች ይቀንሳሉ ማለት ነው። ምክንያቱም በ10 ብር ነው ሊገዙ የመጡ እንጂ በ10 ብር ነው ይሄ 800 ሁላ የቀረበ እንጂ በ15 ብር አይደለም። በ15 ብር ሲሆን ምን ያክል ነው ፈላጊው? 600። ሰፕላይስ ምን ያክል ሆነ? 600 ሆነ። ስለዚህ ባላንስ ሆነ ይለናል። ይሄን የሚያብራራልን እላይ ቴብሉ ላይ ያለውን ነገር ነው እያብራራ ያለው። ኦኬ ኤክሰስ ኦፍ ሰፕላይ ሲሆንስ ምን ይሆናል? ሰፕላይ ደግሞ እታች መጨረሻ ላይ ያለው ማለት ነው ሁለቱ። በዚህ ጊዜ ደግሞ an excess supply of a commodity means that the consumers want to buy less than what the producers are willing to supply. በዚህ ኬዝ ደግሞ ኤክሰስ ሰፕላይ ሆነ ማለት ነው ገዢዎች መግዛት ከሚፈልጉት በታች ምን ሆኗል? ማን ነው አቅርቦቱ ምን ሆኗል? ከልክ በላይ ሆኗል ማለት ነው። consumers want to buy less than what the producers are willing to supply. እንግዲህ ፕሮዲሰሩ ያቀረበው አለ፣ ገዢዎች ግን ካቀረበው በታች ነው የሚገዙ። ለምሳሌ 400 ኬጂ ብርቱካን መግዛት እየፈለጉ አቅራቢው ግን 800 ቢያቀርብ ኤክሰስ ሰፕላይ አለ፣ በቃ የተትረፈረፈ ነው ማለት ነው። በዚህ ጊዜ ምን ሊሆን ይችላል? ፕራይሱ ዝቅ ሊል ይችላል። If at a given price the quantity supplied of the commodity exceeds the quantity demanded, the competition among the sellers will push the price down to the point at which the demand becomes equal to the supply. አሁን ቅድም ላይ ኤክሰስ ዲማንድ ላይ ገዢዎች ነበሩ ዋጋውን የሚጨምሩት፣ በዚህ ልግዛ እያሉ የሚጨምሩ።
ኤክሰስ ሰፕላይ በሚኖርበት ጊዜ ወይም አቅርቦት በሚበዛበት ጊዜ ግን ሻጮች ዋጋውን ዝቅ እያደረጉ በዚህ ግዙኝ ይላሉ ማለት ነው። ዋጋውን ዝቅ ያደርጉታል ገዢ ለማግኘት ማለት ነው፣ ወይም ዲማንዱን ለመጨመር። ኦኬ suppose at a particular time period the price of orange is set at $20 per kg, at which the demand is 400 kg while the supply is 800 kg. This is an excess supply of 400 kg. እንደምታዩት 400 ተፈላጊው ኪሎግራም ማን ነው? ብርቱካን 400 ኪሎግራም ነው፣ የቀረበው ግን 800 ነው። ስለዚህ ትርፍ 400 አለ ማለት ነው፣ ኤክሰስ ሰፕላይ አለ ማለት ነው። So in this case the competition among the seller to sell their orange will push down the price until it reaches ብር 15 per kg. እንግዲህ ሻጮች ምን ያደርጋሉ? ዋጋውን ዝቅ ያደርጉታል ከ20 ብር ወደ 15 ብር። ስለዚህ በ15 ብር ከሆነማ እንግዛ ብለው ደግሞ ምኖች ይመጣሉ? ዲማንድ ወይም ገዢዎች ወይም ኮንሱመሮች ይመጣሉ ማለት ነው። በዚህ ጊዜ ዲማንድ ከሰፕላይ ጋር ምን ይሆናል? እኩል ይሆናል። እኩል ሲሆን ምን ተፈጠረ? ኢኩሊብረም ማለት ነው። Eventually the price will settle at ብር 15 per kg, at which point demand is 600 kg of the orange and supply is also 600. This showed that the demand and supply are hold each other in the balance and the equilibrium price has been reached. ስለዚህ በዚህ ጊዜ ምን ተፈጠረ እንላለን? ኢኩሊብረም ፕራይስ ላይ ደረሱ። ከዛ ምን ኳንቲቲ ኦፍ ዲማንድ ከኳንቲቲ ኦፍ ሰፕላይ ጋር እኩል ይሆናል ማለት ነው። ስለዚህ እዚህ ጋር ያለውን ቴብል ነው እያብራራ ያለው። አይታችኋል። አሁን እዚህ ጋር 800 እና 400 ሲሆን ኤክሰስ ዲማንድ አለ። ኤክሰስ ዲማንድ አለ ማለት ገዢዎች ዋጋውን ምን ይሉታል? ይጨምሩታል። ወደ 15 ብር ከፍ አደረጉት ገዢዎች፣ በዚህ እንግዛ ብለው። በዛ ጊዜ ምን ሆነ? ዲማንዱ ወደ 600 ዝቅ አለ፣ ኤንድ ሰፕላው ወደ ምን ከፍ አለ? ወደ 600 ከፍ አለ። ከዛ ሁለቱ ባላንስ ሆኑ፣ ፕራይሱ ኢኩሊብረም ሆነ ማለት ነው። እዚህ ጋር ደግሞ 400 እና 800 ቢሆን ኤክሰስ ሰፕላይ ሆነ። በዚህ ጊዜ ደግሞ ሰፕላይ ኖረ ማለት ገዢዎች ትንሽ ናቸው፣ ሻጮች ብዙ ናቸው። ሻጮች ከበዙ ደግሞ ምን ያደርጋሉ? ዋጋውን ምን ይሉታል? ያራክሱታል ሻጮች ማለት ነው። እኔም በዚህ ዋጋ ጊዜ ምናምን እያሉ ከ20 ወደ ስንት ዝቅ ያደርጉታል ሻጮች? ወደ 15 ማለት ነው። በዚህ ጊዜ 600 ባላንስ ይሆናል ማለት ነው። ሶ እዚህ ጋር ያለው ቴብል እንግዲህ የሚያወራላችሁ ስለዚህ ጉዳይ ነው፣ ስለ ኤክሰስ ዲማንድ እና ስለ ኤክሰስ ሰፕላይ፣ ከዛ እንዴት አድርገን ወደ ኢኩሊብረም እናምጣው ስለሚለው ነው ማለት ነው። ሌላው ፖይንታችን ግራፊካል ፕሬዘንቴሽን ኦፍ ማርኬት ኢኩሊብረም። The determination of equilibrium price and equilibrium quantity can be illustrated graphically with the help of a market demand curve and market supply curve. እዚህ ጋር እንግዲህ ግራፊካል ሪፕሬዘንቴሽን ኦፍ ማርኬት ኢኩሊብረም ስንል ማርኬት ኢኩሊብረሙን እንዴት አድርገን በምናስቀምጠዋለን? በግራፍ አይታችኋል። the determination of equilibrium price and equilibrium quantity can be illustrated graphically with the help of market demand curve and market supply curve. ባጭሩ ማርኬት ዲማንድ ከርቭ ምን እንደሚመስል አይተናል ስለ ዲማንድ ስንማር። ማርኬት ሰፕላይ ከርቭ ደግሞ ስለ ሰፕላይ ከርቭ ስንማር አይተናል። ሶ ሁለቱን እንዴት አድርገን በአንድ እናምጣው? እነዚህ ሁለቱ ከርቮች ምኑን ዲተርሚን ያደርጉልናል? ኢኩሊብረም ፕራይሱን አዝ ዌል አስ ኢኩሊብረም ኳንቲቲውን ማለት ነው። እዩት እዚህ ጋር እንግዲህ የንግራፊዩት ዲዲ የሚያመላክተው እንግዲህ ዳውንዋርድ ከሆነ ስለ ዲማንድ ነው እያወራን ያለ። ይሄ ግራፍ የዲማንድ ነው፣ ይሄ መስመር ይሄ ደግሞ የሰፕላይ ነው። ሁለቱ ክሮስ የሚደራረጉበት አት ኢ ላይ ነው እንደምታዩት። ኢ ላይ ምን ትባላለች? ማርኬት ኢኩሊብረም ትባላለች። እዚህ ጋር ቨርቲካሊ ፕራይሱ አለ፣ እዚህ ጋር ደግሞ ዲማንድ ወይም ሰፕላይ አለ። ኦኬ ስለዚህ 600 ማለት እንደምታዩት 600 እዚች ጋር ኢኩሊብረም እንትን ነች፣ ሁለቱ ባላንስ የሚሆኑበት ኳንቲቲ ማለት ነው። ኢኩሊብረም ኳንቲቲ ነች እቺ 600 ማለት ነው። ፕራይሷ ደግሞ ኢኩሊብረም ፕራይስ ትባላለች። ዴን ሁሎችንም የምታገናኘው ፕራይሱን ከኢኩሊብረም ኳንቲቲ ጋር የምታገናኘው ፖይንት ምን ትባላለች? ማርኬት ኢኩሊብረም ትባላለች። ኦኬ ዴን ከዚህ ይዞ እስከዚህ ድረስ እስከ 20 ድረስ ይቺ ነገር ምን ትባላለች? ኤክሰስ ሰፕላይ ትባላለች። ወደ ላይ ያለው ወደታች ያለው ደግሞ ምን አለ? ኤክሰስ ዲማንድ። ስለዚህ እንዴት ነው የምናውቀው ካል ፕራይሱ አለ፣ ኢኩሊብረም ፕራይሱ አለ። ከኢኩሊብረም ፕራይሱ በታች ከሆነ ኤክሰስ ዲማንድ ነው። ከኢኩሊብረም ፕራይስ ላይኑ በላይ ከሆነ ደግሞ
ኤክሰስ ሰፕላይ ነው። ስለዚህ ይሄ በሙሉ እዚህ ጋር ያልተጠቆረው በሙሉ ምንድነው? ኤክሰስ ሰፕላይ ነው ማለት ነው። ካለ ኤክሰስ ሰፕላይ ነው። ይሄ ታች ድረስ ያለው ምንድነው? ኤክሰስ ዲማንድ ነው ማለት ነው። ኤክሰስ ዲማንድ ነው። የቱን ነው አምጥቶ ያስቀመጠው? እዚህ ጋር ያለውን ቴብል ነው አምጥቶ ያስቀመጠው ማለት ነው። ስለዚህ ከ5 ብር ይዞ እስከ 25 ብር ስለሆነ ይህን ሁላ ማጥቆር እንችላለን። አጥቁረን ኤክሰስ ሰፕላይ ማድረግ እንችላለን። ግን እዚህ ጋር ግራፉ የሰራው በማንና በማን በ10 እና በ20 ብር መካከል። ምክንያቱም ቀደም ላይ ስለ ኦሬንጅ ስናወራ 10 ብር ነበረ ወደ 15 ብር ከፍ አደረጉት ገዢዎች ኮምፒቲሽን ስላለ፣ ወይም 20 ብር ነበረ ሻጪዎች ገዢ ስላጡ ወደ 15 ብር ዝቅ አደረጉት እያልን ስናወራ ስለነበረ በ10 እና በ20 መካከል ያጠቆራት ለዛ ነው እንጂ በግራፉ መሰረት ወይም በቴብሉ መሰረት ከሆነ ከ5 እስከ 25 ያለው ይሄዝ ውስጥ ያለው ነገር ምን ይላል? ይጠቆራል ማለት ነው። ስለዚህ ማርኬት ኢኩሊብሪየም ግራፍ ነው ይሄ ወይም ካርቭ ማለት ነው። The above graph displays the market demand and supply schedules of the previous illustration, in which DD is a demand curve and SS is the supply curve. DD ማለት ከዚህ D እስከዚህ D ዲማንድ ከርቭ ነው። ከዚህ ቼስ እስከ ቼስ ደግሞ ምንድነው ማለት ነው? ሰፕላይ ከርቭ ነው ማለት ነው። The demand and supply curve intersects at point E. The equilibrium price is ብር 15 and the quantity demand and supplied is 600 kg. Consequently, ብር 15 will be the equilibrium price and 600 kg will be the equilibrium quantity ይላል። እዚህ ጋር የሚያወራው አሁን ሰዋራችሁ የነበረው ነው። እንግዲህ 600 ማለት equilibrium quantity ነች። equilibrium quantity and price 15 ብር ደግሞ equilibrium price ነች። ይቺ ፖይንቷ ማርኬት ኢኩሊብሪየም ትባላለች ማለት ነው። ሶ በዚያው ላይ እንድትረዱ ፈልጋለሁ ማለት ነው። ባጭሩ እንግዲህ ማርኬት ኢኩሊብሪየም ይሄን ነው የሚመስለው። በጣም ደስ የሚል ኮንሰፕት ነው። ዛት ማች ዲፊካልት የሚባል አይደለም። ምናልባት ቪዲዮውን እስከ መጨረሻ አይታችሁ ከሆነ ሳታቆራረጡ እንደምትረዱት ባለሙሉ ተስፋ ነኝ። ሶ የዛሬው ክላስ ይሄን ይመስል ነበር ጋይስ። በድጋሚ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክም ሰብስክራይብ ማድረግ ይኖርባችኋል ማለት ነው። በሚቀጥለው ሪቪው ኤክሰርሳይሶችን በኤክሰርሳይዝ አካውንት መስሪያ እንሰራለን ማለት ነው። ኢትዮጵያን ኦንላይን ኢትዮጵያን ኤጁኬሽን ኤክሰርሳይዝ የሚል አካውንት አለ የኤክሰርሳይዝ መስሪያ። እደግምላችኋለሁ፣ ኢትዮጵያን ኤጁኬሽን ኤክሰርሳይዝ የሚል ከዚህ ከዋናው የዩቲዩብ ቻናል ስር ላይ ተቀምጦላችኋል። ሰብስክራይብ አድርጉት። ጥያቄዎችን እዛ ማግኘት ትችላላችሁ ማለት ነው። እነዚህን ጥያቄዎች በደንብ እንሰራለን። ከዛ ቀጥሎ ዩኒት 5 ኢንትሮዳክሽን ቱ ፕሮዳክሽን ኤንድ ኮስት በሚል እንገናኛለን። በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባይ ባይ።